የማለዳው የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳው የትግራይ መከላከያ ኃይል በአፋርና በአማራ ክልሎች የተሳኩ ወታደራዊና ፖለቲካዊ እርምጃዎችን መውሰዱን ቀጥሏል። የኢትዮጵያ ከፍተኛ ጦር አዛዥ ከነወታደሮቻቸው ተማርከዋል። ጤና ይስጥልኝ። የማለዳው ፕሮግራማችን አሁን ጀምሯል። ዛሬም እንደተለመደው የግንባር ውሎችንና የተለያዩ ዘገባዎችን አጠናክረን ወደ እናንተ ለመድረስ በሰዓታችን ተገኝተናል። አበይት ወሬዎቹን ላስቀድም። የትግራይ መከላከያ ሠራዊት በአፋር ክልል ዞን 4 በወሰደው ድንገተኛ ጥቃት አንድ የኢትዮጵያ ከፍተኛ ጦር አዛዥን ጨምሮ በርካታ ወታደሮችንና የጦር መሳሪያዎችን ስለመማረኩ፣ የአፋር ህዝብ ከትግራይ ሠራዊት ጎን በመቆም ፋሽስቱን የአብይ ስርዓት ለመዋጋት ስለመወሰኑ፣ የትግራይ መንግስት ወደ መንበሩ ከተመለሰ ጀምሮ የእርዳታ ስራዎች በእጅጉ መሻሻላቸውን የተባበሩት መንግስታት ድርጅት ስለመግለጹ፣ እንግሊዝና አሜሪካ የትግራይን ቀውስ በጋራ ለመፍታት መስማማታቸውንና ኢትዮጵያ መስቀለኛ መንገድ ላይ መሆኗን የጀርመን መንግስት ለማስተዋወቁ በዝርዝር እንነግራችኋለን። አብራችሁን ቆዩ። ጀግናው የትግራይ መከላከያ ኃይል በአፋር ክልል በሚገኘው የጠላት ጦር ላይ በወሰደው የማጥቃት እርምጃ ከፍተኛ የጦር መኮንኖችን ጨምሮ በርካታ ወታደሮችን መማረኩ ተገለጸ። በአማራ ክልል ሰሜን ወሎና ዋግህምራ ዞኖችም የተሳኩ ዘመቻዎችን እያደረገ ይገኛል። ከአፋር ግንባር የተገኙ መረጃዎች እንደሚጠቁሙት የአማራ ክልልን ርስት ለማስመለስ በሚል የዘመቱት የኦሮሚያ ልዩ ኃይልና የኢትዮጵያ ጦር አባላት ላይ በተወሰደው መብረቃዊ ጥቃት የምስራቅ እዝ የዘመቻ መምሪያ ኃላፊ ኮሎኔል አወል ያሲን ሰይድን ጨምሮ በርካታ ወታደሮች ተማርከዋል። ቁጥራቸው ከፍተኛ የሆኑ የጠላት ጦር ወታደሮችና የኦሮሚያ ልዩ ኃይል ዘማቾችም ላይ የመደምሰስ እርምጃ ተወስዷል። በማይመለከታቸው ጦርነት ውስጥ መማገድ እንደሌለባቸው ተነግሯቸው ይህንኑ በመስማት እጃቸውን በሰላም የሰጡ በርካታ የኦሮሚያ ልዩ ኃይል አባላትም ወደ ተዘጋጀላቸው ማረፊያ ቦታ ተወስደዋል። በአፋሩ ዘመቻ ዘመናዊ ታንኮች፣ እጅግ ዘመናዊ መድፎች፣ ከባድና ቀላል ወታደራዊ ተሽከርካሪዎች፣ የህዝብ ማመላለሻ አውቶቡሶች፣ የጭነት ተሽከርካሪዎችና ፒክአፕ መኪኖችም በትግራይ መከላከያ ኃይል እጅ ገብተዋል። የአብይ መንግስት እጅግ የሚተማመንበትና ከሐረር ኦጋዴን ያመጣው የምስራቅ እዝ 23ኛ ሜካናይዝድ ሰራዊትም ሙሉ ለሙሉ ተደምስሷል። ጥቃቱን ተከትሎ የኢትዮጵያ አየር መንገድ የሰመራ በረራውን የሰረዘ ሲሆን የኢትዮጵያ አየር ኃይልም አፋርን በአየር መደብደቡ ተሰምቷል። በተመሳሳይ በአማራ ክልል ሰሜን ወሎና በዋግ ህምራ ዞኖች የትግራይ ሰራዊት የተሳኩ ዘመቻዎችን በማካሄድ ስትራቴጂካዊ ቦታዎችንና ለቀጣዩ ትግል ምቹ ሁኔታዎችን የሚፈጥሩ እርምጃዎች እየተወሰዱ እንዳለም ታውቋል። በአማራም ይሁን በአፋር ክልሎች የትግራይ ሰራዊት እየወሰደ ያለው እርምጃ ፋሽስቱ አብይና ተባባሪዎቹ የትግራይን ህዝብ ጉሮሮ ለመድፈን የሚያካሄዱትን እንቅስቃሴ ለመግታት ያለመ መሆኑም ተገልጿል። ስለዚህ የትግራይ ሰራዊት በሚንቀሳቀስባቸው በየትኛውም አካባቢዎች ያለው ህዝብ የጦር መሳሪያውን ቤቱ እንዲያስቀምጥ መመሪያ ተሰጥቷል። ማንኛውም ባለመሳሪያ በትግራይ መከላከያ ኃይሎች ላይ የሚተኩስ ከሆነ ተገቢው እርምጃ እንደሚወሰድበት አውቆ ለሰራዊቱ እንቅስቃሴ አስፈላጊውን ትብብር እንዲያደርግም ከትግራይ መከላከያ ኃይል ጥሪ ቀርቧል። በአፋርም ይሁን በአማራ ክልሎች እየተደረጉ ባሉት ዘመቻዎች የየአካባቢው ህዝብ ጋር ውይይት እየተደረገና የዘመቻው ዓላማም በቂ ማብራሪያ እየተሰጠ እንዳለ ከትግራይ መከላከያ ኃይል አርሚ 4 ከተገኘው መረጃ ለማወቅ ተችሏል። የዚህንና ሌሎችንም ወታደራዊ እንቅስቃሴዎችን ዝርዝር የትግራይ መከላከያ ኃይል ወታደራዊ ቃል አቀባይ በቅርቡ እንደሚገልጹትም ይጠበቃል። የአፋር ህዝብ ከትግራይ ህዝብ ጋር በመሰለፍ እንደ ከዚህ በፊቱ ፋሽስቶችን እንደሚዋጋ አረጋገጠ። የአፋር ታጣቂዎችም ከትግራይ መከላከያ ሰራዊት ጎን በመቆም ወራሪውን የአብይ ሰራዊትና ተላላኪዎቹን ለማንበርከክ እንቅስቃሴ ጀምረዋል። የትግራይ መከላከያ ሰራዊት በሚንቀሳቀስባቸው የአፋር ዞን 4 ነዋሪዎች ጋር በተደረገ ህዝባዊ ውይይት የአፋር ህዝብ በ17 ዓመቱ የትጥቅ ትግል ወቅት ከህወሓት ጋር አብሮ እንደታገለ ሁሉ አሁንም ከትግራይ ህዝብ ጎን እንደሚቆም አረጋግጧል። የትግራይ ሰራዊት የአፋር ዘመቻ ዓላማው ከርስት ጋር ሳይሆን የትግራይን ህዝብ ህልውና ማስጠበቅ መሆኑን በመረዳታቸውም
ከትግራይ መከላከያ ኃይል ጎን በመሰለፍ ጭምር ፋሽስቱን ስርዓት እንደሚዋጉትም ቃል ገብተዋል። የየአካባቢው ሚሊሻዎችም አካባቢያቸውን በንቃት እንዲጠብቁ የያዙትንም መሳሪያ የሚነጥቃቸው እንደሌለ ግልጽ የተደረገላቸው ሲሆን፣ የአፋር ህዝብ ላደረገላቸው አቀባበልም የትግራይ ሠራዊት አዛዦች ምስጋናቸውን አቅርበዋል። የብልጽግና ፓርቲ የአፋር ጽህፈት ቤት ሰዎችም ከፍተኛ የሆነ አስተዳደራዊ በደል በህዝቡ ላይ ሲያደርሱበት እንደቆዩ የገለጹት ነዋሪዎቹ እነሱም ከአፈና ነጻ በመውጣታቸው መደሰታቸውን መግለጻቸውን ከደረሰን የስብሰባው ተንቀሳቃሽ ምስሎች ለመረዳት ችለናል። ወጉ ብዙ ግናወራ ትርጉም ከረም ቀንዲ ቀንዲ ተኒሚት ያካት ያበን ነው ዋና ዋና አርስት እንናገራለን أكتي أحيو حد على ماكي حيو حد قلش تاريقي ويهانوكو بولوكو بحرطة بني الديانين يهو حد على مانا يهو حد أكاهد مياوكو دينورو يتلار قين مياوكو يبزار أولاك أما إدالتو يتيا بشخصو قين يهي شما قلين نانتو ميانا قرين البرو كيما دي رينفورمي أما مايشان نم مري رينفورمي سيني بحنيه يعني متكلا استادرة سوغرمو إنجا حما إدالتو كيما دي هو حتى اللي هو كتير مهم ده هو حد هو حد قار تبلو هو حد قار ينبرونه بالفو بالزقنا بارتبلو يمتى درج جسمتا كذا أسوقلو يتوقر سوره يهنسو أما نو ممكن هو مراهن يهنسو وشو بالزقنا يقدر له سوتش راجو سلطنا يدربي تلا بهين دي سلطنا يدربي تلا بهين دي أسوق راسو أسوق راسو أيدالتي أقبله ملو ببلو مراحيس أقصد ما أيدالتي يهش ما قل له زي كتما بقوله ميستادرو ينبرسونه آه ده فينا تاني دلت ايوه كوتشي هلو كوفي هلو تمام يلقين كادو حو حتى بالك سكتي يحو حتى بال دمو يتاو قد تما سباتك عن يسو شوفو كوي هند كذابو هلا إن هي أسبيق مركة ميهن ده سرة إنه ياسبي سوچ غرالو أكت حو حتى بالا هنجي حلو بج يهيري مبايا نميان ازي يحو حتى بالا هنو يالتاق غلي سو يلم شغش هلو حو حتى بالا أكي عراما يقنوبلي سرة كادو غرسنامو من نوندي يا ستتي تبلين ني تنانتنا هو حتى لا يلا يهم ستنش اي تشول لا باتن ندو دك قبر دك سغني هندي هيا هولن قبر يكفرني نبر دو قبر حملو نانوني السلام دو متي تاريغي مسبتي سلام في السلام اكاچو لبسي تن خلارغي سلام ننبي يا سلام ننبي هو حتى ني سلام ننبلن تن يكفرني نهار شدت قبل كمول هايتين يا مجمرة سوية بقبر لا يتمتع وكلا بقع على هيا مين قولون يا لا يا هون كسلن يا هون يتنيا يا سوية قبا ديت تتوك كمول هايتين يا وهلن يا دم الزوائد ما بنا عندي قبا ديري خاين كيف حو حتى كين يتفنق تاني مطلع حتى بالن ان انت ممتعتك من نفلق لنا حو حتى على ما دل من دزن هون ستت كيف حو حتى الطحن لنك يا بيتشان يا يهون كحو حتى كذي في تايتش ملاك من يحو على ما تيتك نارجي على ما هناك تكبار تيتك نارجي تكبار هناك ايش تخميمك توكبوي تتسكمين فدا راسو متبلاو نغر لي وندوم باكافلا اندمتابلا ناكال تتلوك نميتي تيتنا ديغي ابرو نو يتغلنا ابرو متنا ابرو مالن تون نميا اندي اندزا نو اها يستكيكلو غدينو يه يستكاكلن نهرالن سينغي نكي كادو غحوانا مش اسن تاريغي نو نتا كاغني ندمو انيا سو اندما يشنف ناكال توكني ميسبتها اندزا سلوهني اسيني تمكر نكو غيتا هند انانت يه ليبوچونا يه اشباروچو بتاولم طرنو ادار كينتي كادو اني بلزغينا اتسوغوي رعتيم سوغي هان شبعي اكي مدومه هان كادو نه دايني سال يار نبره ماننياو غار يار نبره يتمتا دايلاتيل يالاچو اهونو ود انانت مينا قربو متاكمولين نه دايلي سال انيا اساك مليچالاچو يالا كساك نانو يغو غامسينيك ناني هاشتيا انيا كنانت قاني جين እናንተ ከኛን ቀይጅ ነው ማለት ነው። የትግራይ መንግስት ወደ መንበሩ ከተመለሰ ጀምሮ የእርዳታ እንቅስቃሴዎችን ያለ ችግር ማከናወን መቻሉን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት ምክትል ቃል አቀባይ ፋርሃን ሃክ ኒውዮርክ ውስጥ በሰጡት መግለጫ
ትግራይ ውስጥ ካለፈው ሰኔ ወር ወዲህ የረድኤት ተደራሽነቱ በከፍተኛ ደረጃ ጨምሯል ብለዋል። የትግራይ መንግስት ወደ መንበሩ ከመመለሱ በፊት ለመድረስ አስቸጋሪ የነበሩትን ስፍራዎችም የእርዳታ ሰጪ ሰራተኞች ያለምንም ችግርና ገደብ ተንቀሳቅሰው መድረስ መቻላቸውንም አስታውቀዋል። እስከ ባለፈው ግንቦት ወር መጨረሻ ድረስ በትግራይ መድረስ ይቻል የነበረው 30% ተጎጂዎችን ብቻ ሆኖ ቆይቷል። አሁን ግን 75% አካባቢዎችን መድረስ ችለናል ያሉት ቃል አቀባዩ፣ ቀሪዎቹም ግጭት ያለባቸውና በኤርትራ ወራሪ ጦር ስር ያሉት የምስራቅና የሰሜን ምዕራብ ትግራይ አካባቢዎች መሆናቸውንም አስረድተዋል። በመኪና እርዳታ ማጓጓዝ የሚቻለው በፌዴራሉና በክልሎች ከባድ ቁጥጥር አሰልቺ ፍተሻ በሚካሄድበት በአፋር ክልል በኩል ብቻ በመሆኑ የእርዳታ አቅርቦቱ ፍጥነት ላይ እንቅፋት ፈጥሯል። በዚህ ምክንያት በትግራይ ያለው የእርዳታ ክምችት እየተሟጠጠ ነው ሲሉም የኢትዮጵያ መንግስት ከሚፈጥረው እንቅፋት እንዲቆጠብ ጠይቀዋል። በትግራይ ውስጥ ያለው የእንቅስቃሴ ችግር በሙሉ የተፈታ ቢሆንም ወደ ትግራይ መግባትና መውጣት ላይ ያለው የተገደበ እንቅስቃሴ ችግር እየፈጠረ እንዳለም አሳስበዋል። የየብስ የእርዳታ እንቅስቃሴው ችግር እያጋጠመው በመሆኑም ከዛሬ ጀምሮ የአየር በረራዎች በመደበኛነት እንደሚካሄዱም አስታውቀዋል። በረራዎቹም ከአዲስ አበባ መቀለና ሽሬ እንዳስላሴ አየር ማረፊያዎች እንደሚሆንም ይፋ ተደርጓል። የዩኤስኤድ ዋና ዳይሬክተር ሳማንታ ፓወር በትግራይ ጉዳይ ላይ ከእንግሊዝ ውጭ ጉዳይ ሚኒስትር ጋር ተወያይተዋል። የአሜሪካ ዓለም አቀፍ የልማት ትብብር ኤጀንሲ ዋና ዳይሬክተሯ ሳማንታ ፓውል ከእንግሊዝ ውጭ ጉዳይ ሚኒስትር ዶሚኒክ ራብ ጋር በቪዲዮ ኮንፈረንስ ባካሄዱት ውይይት በጦርነቱ ምክንያት ለረሃብ የተጋለጠው የትግራይ ሕዝብ እርዳታ ያለ ገደብ እንዲደርስለት በኢትዮጵያ መንግስት ላይ የዲፕሎማሲ ጫና ማድረስ በሚቻልበት ሁኔታ ላይ መክረዋል። ሰብአዊ ቀውሱ በሚፈታበት ሁኔታም ላይ አሜሪካና እንግሊዝ በቀጣይ ተባብሮ መስራት እንደሚገባቸውም ሁለቱ ባለስልጣናት ስምምነት ላይ ደርሰዋል። የኢትዮጵያ መንግስት የሰብአዊ እርዳታ በሮቹን ክፍት እንዲያደርግ፣ ወደ ትግራይ የሚወስዱ መንገዶችን ከእንቅፋት ነጻ የሚሆኑበትን ሁኔታ እንዲያመቻችና የእርዳታ ስራዎችን ከማደናቀፍ እንዲቆጠብም አሜሪካና እንግሊዝ የጋራ እርምጃ እንደሚወስዱም ባለስልጣናቱ ጠቁመዋል። የኢትዮጵያ መንግስት ከትግራይ ተዋርዶና ተሸንፎ ከወጣ በኋላ መሰረታዊ የሚባሉትን የኤሌክትሪክ፣ የቴሌኮሙኒኬሽን፣ የባንክና የነዳጅ አገልግሎቶችን መዝጋቱ የሰብአዊ እርዳታውን እንቅስቃሴ እንዳስተጓገለውም ሲገለጽ ቆይቷል። ይህ በእንዲህ እንዳለ ዩኤስኤድ ጆንሰን እና ጆንሰን የተባለ 453,000 የኮሮና ቫይረስ መከላከያ ክትባት ለኢትዮጵያ በእርዳታ መስጠቱን አስታውቋል። ክትባቶቹን በኢትዮጵያ አሜሪካ አምባሳደር ጊታ ፓሲ በቦሌ ዓለም አቀፍ አየር ማረፊያ ተገኝተው ለኢትዮጵያ ጤና ሚኒስትር ሊያ ታደሰ አስረክበዋል። በመጨረሻም ኢትዮጵያ በትግራይ ጦርነት ምክንያት መስቀለኛ መንገድ ላይ ናት ሲል የጀርመን ውጭ ጉዳይ ሚኒስቴር ስጋቱን ገለጸ። በጀርመን ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ሮቤርት ዶልገር በህጋዊ ትዊተር ገጻቸው ባሰፈሩ ጽሑፍ ኢትዮጵያ ከፍተኛ የሆነ የጸጥታና የደህንነት ስጋት አጣብቂኝ ውስጥ ገብታለች። የኢትዮጵያ መንግስት ከትግራይ ጋር ጦርነት ከከፈተ ወዲህ ከፍተኛ የሰብአዊና የደህንነት ቀውስ ተከስቷል ያሉት አምባሳደሩ፣ ችግሩን ለመፍታት በትግራይ የተቋረጠው መሰረታዊ አገልግሎቶች ወደነበሩበት ሊመለሱ እንደሚገባም ጠቁመዋል። አስቸኳይ ተኩስ አቁም እና ያልተገደበ የሰብአዊ እርዳታ እንቅስቃሴ መኖር ግጭቱን ለማብረድ ከፍተኛ ጠቀሜታ እንዳላቸውም የጀርመን መንግስት እንደሚያምን አምባሳደሩ አስታውቀዋል። የትግራይ ህዝብ ከበባ ውስጥ ገብቶና ጉሮሮ ታንቆ ሰላማዊ መፍትሄ ይመጣል ማለት ስለማይቻል በተለይ ከኢትዮጵያ መንግስት በኩል ለሰላም መስፈን ሁኔታዎችን የሚያመቻቹ እርምጃዎች እንዲወሰዱም ጠይቀዋል። የጀርመን መንግስት በግጭቱ ሰላማዊ መፍትሄ ለማፈላለግ ለሚደረገው ጥረት አስፈላጊውን ድጋፍ ለማድረግ ዝግጁ መሆኑንም አምባሳደሩ ይፋ አድርገዋል። ጀርመን ከአውሮፓ ህብረት በተጨማሪ እንደ ሀገር ኢትዮጵያ ውስጥ ያለውን ሁኔታ በመከታተል መፍትሄ የምትላቸውን ሀሳቦች ከቅርብ ጊዜ ወዲህ በተከታታይ እየሰጠች ያለች የአውሮፓ ተጽዕኖ ፈጣሪ ሀገር መሆኗ የሚታወቅ ነው። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። የሰላም ውሎ ተመኘን። የማለዳ ወቅት የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወቅት